የምንኖርበትን ምድር ወይም ያለብንን ሀስሎች እናውቃቸዋለን። እንደ ጀማሪ ወይም እንደ ታዳጊ ወጣት ሁልጊዜም ትልቅ ቦታ ላይ መድረስ እንዳለብን ማሰብ አለብን። ያንን ለማሰብ ያንን ለማድረግ ደግሞ እኔ ማን ነኝ? የት መድረስ አለብኝ? ራሴን ከአምስት ዓመት በኋላ ራሴን ከአስር ዓመት በኋላ የት ጋር ማየት አለብኝ? የት ጋር መድረስ አለብኝ? እኔ ለሌላኛው ሰው ምን እሰጣለሁ? ምን የምሰጠው ነገር አለ ብለን ማሰብ መቻል አለብን። ሕፃን ራሱ ብንሆን ገና ታዳጊዎች ብንሆን ራሱ ይሄ ሁል ጊዜ ልናስበውና ልንፈልገው የሚገባው ነገር ነው። ይህንን በምንፈልግበትና በምናስብበት ጊዜያቶች ውስጥ ወደ አይምሯችን የሚመጡ ነገሮች ይኖራሉ። ለምሳሌ እኔ ምን መሆን እፈልጋለሁ ብዬ ሳስብ ወደ አይምሮ የሚመጡ ነገሮች አሉ። እነዛን ነገሮች መጻፍ መቻል አለብኝ። ከዛ በኋላ ለጻፍኳቸው ነገሮች ደግሞ ግብአት የሚሆኑት ነገሮች ምንድን ናቸው? እነዛን ግብአቶች ከየት አገኛቸዋለሁ ብለን ማሰብ መቻል አለብን። ይህንን ማድረግ ከቻለን መድረስ የምንችልበት የምንፈልግበት ቦታ ወይም ደግሞ ዛሬ ደርሰዋል ብለን የምናስባቸው ሰዎች የደረሱበት ቦታ ላይ ለመድረስ መነሻ ነው የሚሆኑት።